سلام دينا استنا رمي تمر كاسو تشاتشن يه هيتيو نويس فوقتاي بروغراماتشن نو بزارة فوقتاي بروغراماتشن عند انجدا يجي كربيالو انجدا ياتو عدد اللي مراتو يبالالو بهجنا ببولتيكا بداوش لاي عبران قويتا نرغالن كاوم بفتن دمي تاوكو بتلي بهج قداي لاي بوزوو توجه استايد ستالو كزان باشا قردمو بمجمرو بهوات افنا زمن لبزو يسرنوش يتوكلنا على الله تيم ساتو بارم وينا شو بدك ساتشو قارم يورم قوي تبرات شو نتكلم تلو كوري وجاب زالو ملكام قوي نطول اللي نقول ده لما تو نقول ده نقول ياش ملكام يوم بمعبد الناس تو وقت نقدر يه جنا يبلت كابو ده وشين يا وجان بعارم قوي على مثلا وقت هاي يوم تن مالتنو عندو لما قوي عندو أنا يه سامونون يه تكلم فرد بيت رئيس ሁለቱም መልቀቃቸው እና በመተካቸው ሰዎች መሽፈማቸው ተሰምቷል እንደው ይሄ አጠቃላይ የለውጡ ሲመጣ የፍትህ ስርዓቱ ከተገባለት ቃል አንጻር አጠቃላይ ለዜጎች ካስገኘው የፍትህ ዋስትና አንጻርም እንዴት ይታያል ለመሆኑ እነዚህ ሰዎች መልቀቃቸው እንደው ፖለቲካ እንደምታ ይኖር ይሆን እንግዲህ ስም ለገመት ሊያሸግር ይችላል ግን በታሪክ ምናልባት የመጀመሪያ ጊዜ ነው ማለት እንችላለን ፕሬዝዳንትና ምክትል ፕሬዝዳንት ባንድ ጊዜ ሲለቁ ለዛውም በራሳቸው ፈቃድ ሲባል እንደ አንድ የመጀመሪያ ታሪክ ልናየው እንችላለን እንግዲህ ያው ሲሾሙ ፍትህ በፍትህ ላይ ለውጥ ይመጣል ተብሎ ነው ነበር የተሾሙት እንግዲህ ፍትህ ምንድነው የሚለውን የግድ በዝርዝር ማየት ያስፈልጋል ፍትህ መዝገብ መዝጋት አይደለም ፍርድ መፍረድ ብቻ አይደለም ትክክለኛ ፍትህ ነው የተሰጣው ዜጎች በፍትህ ረክተዋል ወይ የሚሉት ነገሮች በጣም እነሳት አለባቸው አንዳንዴ እውነተኛ ፍትህ ሲኖር ተፈርዶብህም ምታመሰግነው ነገር ይኖራል እውነቱ ስለተፈረደ ማለት ነው አንዳንዴ ደግሞ ተፈርዶልህ ውስጥህ የሚያውቀው ሌላ ከሆነ ፍትህ እንዳልሆነ በገንዘብ ወይም በሌላ በማንኛውም መንገድ እንዳገኘው ስለምታስብ ያው ፍትህ እንደሌለ ያስባል ራሱ የተፈረደለት ሰው ማለት ነው ወይም ተጠቃሚ የሆነው ሰው እንዳልኩ ተቀለለ ሲደረግ የተጎዳው ሰው እውነተኛ ፍትህ ባለ ጊዜ በፍርድ የተጎዳው ሰው የተጎዳው ሲል የተፈረደበት ሰው ለማለት ነው እውነተኛ ፍትህ ከሆነ ፍርዱን አምኖ ስለሚቀበል ከከለ ያፈታ አለ ብሎ ያምናል እንዳልኩ በአላግባብ ፍትህ ያገኘ ሰው ደግሞ ወይ ፍትህ አይባልም ለነገሩ አላግባብ ጥቅም ያገኘ ሰው በተሰጠው ፍርድ ተጠቃሚ ቢሆንም እንኳን መታዘውን አይቀርም ምክንያቱም በሀገራችን ባህል ብዙ የሚታወቁ ነገሮች አሉ አንድ ነገር በሌላ ነገር ተመስርቶ ያደረገለት እንደሆነ ወድቆላ አደረገው ምን አድርጎ ነው ብሎ ነው የሚያስበውና ያ ውስጥ አይምሮ ርካታ አይኖርም ማለት ነውና ተክላላ እንግዲህ ስካውን ባሳለፍ ነው ሰዎች እነዚህ ወረዱ ሰዎች ከተሾሙ በኋላ የፍትህ ሁኔታውን እንግዲህ ሲገመገም እኛ እንኳን ባንሆን ያ በሀገሪቱ መሪ ራሱ ሲገመገም በአንድ ወቅት የተቃና ፍትህ እየተሰጠ ነው ተስተካክሏል ምን ማለት ተብሎ ነበር በሌላ ወቅት ደግሞ ፍትህ የለም ብለው ራሳቸው ተናግረዋል ጠቅላይ ሚኒስትሩ አለመኖሩን አረጋግጠዋል እንግዲህ የሁሉም መረጃ የሚደርሳቸው እሳቸው ናቸው ያ ማለት ያሰውለት ለውጥ አልተሳካም ማለት ነው እንግዲህ ምናልባት እነዚህ ሰዎች ያሰብነው አልተሳካም ፍትህ አልተገኘም ብለው ለቀቀሆነ ይሄ ጽዋነት ነው ስራውን የለቀቁት እንዳሰብነው አልሄድንም ፍትህ አላስገኘንም ያ ከሆነ ደግሞ እኛ ስልጣን ላይ ምኖር አስፈልጋ ያደለም ብለው ስልጣኑን ለቀው ከሆነ በጣም ትልቅ ጫዋነት ነው ሊለመድም የሚገባው ነው የለቀቁበት ምክንያት ሌላ ከሆነ ደግሞ ዝሮ ዝሮ ያው አሁን የሚከተለውስ ምን ይሆናል የሚለው ነው እናየው የሚከተለውስ የተሾሙት ሰዎች የት ነበሩ ምን ሊያደርጉ ነው ምን ሊሰሩ ነው ለውጥ ያመጣሉ የሚለው ነው ትልቁ የኛ ጥያቄ ምን ያለበት ያለፉት አለፉ ሰሩም አልሰሩም አልፈዋል ለህዝቡ ግን ጥያቄ ሊሆን የሚገባው እነዚህ የተተኩት ሰዎች ይሰራሉ ወይ ለህዝቡ ፍትህ ያስገኛሉ የሚለው ያው ትልቅ ጥያቄ ሆኖ ሊከተል የሚችል ነገር ነው እስከ ተወሰነ ጊዜ
أو بزينجلي تقلعي مسترو عنده لو تسمى تا كاراتان بفيت قالي قبلت عنده يفت سرعة لاي ينبرونا تقالي قبلت بقول الناس تكاكل لأنه بفرد ويتوشم ببوليس إن بمرة ما يتوشم بقولي نبرونا يهين يا ودعمو ونديهون رسون دارو تم تقلعي مستر فتيه لمرو كامنو عند سرعة عند سرعة بتلاقي بوليتيكا سرعة يفت سرعة لاي ده زينة عدد كجتمو بمن اللي قلت يشلش وأنا أقول لك أن أنا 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 فتح بعض من غير نمسة تو بفرض بيت بتشامار اللهم، بوليس فتح ساتال، لقابي هج فتح ساتال، ليلو تشاسر راكالات فتح ساتالو، بيجس رازر فاتشو مالاسنو، بوليس لينمر مر ما يجباون لتشاسر ما يجباون كاسرة فتح غوارلو على مالاسنو، لتشاسر يجباون كلاسرة بفرض بيت فرض بيت لمسالي بزو غزي أنا كعكرة كودرة الله، إسهرة ثبالو ناسرم، فتح ثبالو رايفة تام، يا إيه يا فلوي فتح غوارلون. አካባቢ ህግ ደግሞ ሊያስከስስ የማይችልውን በፖለቲካ ኢንተረስት ተነስተው የሚከስ ከሆነ ማስከሰውን ጉዳይ ሁሉ ክስ የሚያቀርብበት ከሆነ ይሄ ፍትህ የለም። ያስተራራካልም ከእያንዳንዱ አጥቃቅን ነገር ተነስተ ለምሳሌ ካርታ ሊያወጣ ሄደ ሰው ካርታውን በወቅቱ ካልተቀበለ ፍትህ ተጓሏል ማለት ነው። መታወቂያ ሊያወጣ ሄደ ሰው መታወቂያውን በወቅቱ ካልተቀበለ ፍትህ ተጓሏል ማለት ነው። ፍትህ በጣም በጣም ሰፊ ነውና ይሄን ሁሉ ያላሟላ መንግስት የትኛውም ቦታ ላይ ከየትኛውም ሴክተር ላይ ጎደሎ ካለ ፍትህ ከሌለ ያው የመንግስት ህልውና ጥያቄ ላይ ነው ማለት ነው። በዚህ መልክ ነው የሚታየው የፍትህ ጉዳይ። ጥሩ እንደው አብሮ ሰሞኑን አንድ የተነሳ ጉዳይ አለና በአገር አቀፍ ደረጃ ጸረ ሙስና ዘመቻ በሚል ኮሚቴዎች ተዋቅረዋል ያው ከመንግስት ውስጥ ያሉ ኮሚቴዎች። ሰሞኑን ደግሞ እንግዲህ አንድ ወር ያለፈው ነው ይሄ ጊዜ የዘመቻ ስራው ከተጀመረ እስካሁን የሚጠበቅ እንግስካስ ያላደረገ የሚሉ ሰዎች አሉ። እንደውም ከዚህ አንጻር የከታሰበው እና ይሆናል ተብሎ ከተገመተው አንጻር ሲታይ ከሽፋል ዘመቻው ማለት ነው ይቻላል የሚሉ ሰዎች አሉ። ይሄ እንደው የህግም የፖለቲካ ማይኖረዋል እርሶ እንዴት ያዩታል? በእኔ ግምገማ ከሽፋል ሳይሆን ተከልክሏል ነው የሚለው። እንትኑ ተቋቁሟል፣ ኮሚቴው ተቋቁሟል ሙስናን እንዲያጣራ ዛውሃላ ግን ተከልክሏል። የተከለከለበት ምክንያት ምንድነው? ተለይ ሲያቀብጠን ሙስና እናጣራን ብለን ጀምረን እና ተውት ከንግዲህ በኋላ አስካውሬ ሰረቃችሁን ካላችሁ ዳቦ ቤት ምናምን ትምርት ቤት ስሩ ዳቦ ቤት አቋቁሙ ነው የተባለው እኮ። ተከልክሏል ነው የሚባለው እንጂ ከሽፋል ሊባል አይችልም። መከልከልና መክሸፍ የተለያየ ነው። መክሸፍ የሚባለው እየሰራህ ሌሎች እንቅፋቶች አላሳኩል ሲሉ ነው ከሽፈ የሚባለው። ያሁኑ ግን ተጀመረ ተከለከለ አይ አቁሙ በቃ ያስፈልግም ቅብጠት ነው ሙስናን መነካካት መቅበጥ ነው ተብሎ ነው የተከለከለው እና እኔ ምንም ማየ በዛ መልክ ነው። ስለዚህ የተከለከለ ነገር ደግሞ ልትቀጥልበት አትችልም። የሚገርመው ግን አሁንም ሙስና የለም ለመታወቂያና ለመንጃ ፈቃድ ነው ተብሎ የነበረው አሁን ደግሞ አንዳንድ የክፍለ ከተማ አስፈጻሚዎች ምናምን ሲታሰሩ እና ያለን በሙስና እየተባለ ታዲያ እነዚህ ሰዎች ሙስና ጋር ማን ነው መታወቂያ ጋር የሚያገናኛቸው ሰዎችም አይደሉም። የፓርቲ ጽፈት ቤት ኃላፊዎች ናቸው ታሰሩት። ፍርድ ቤት ስለቀረበው ኦፊሻል ነው ይሄን መናገር ስለምንችል ማለት ነው። የፓርቲ ኃላፊዎች የሚሰሩ የፓርቲ ስራ ነው። መታወቂያ ከምናምን ጋር የሚያገናኛቸው ነገር የለም። ከመሬት ምዝገባም ከካርታ ስራም ምንም የሚያገናኛቸው ነገር የለም። የፖለቲካ ስራ ነው የሚሰሩ ግን የሚገርመው ነገር በሙስና ተብሎ ካርታውም ከምንም ጋር ተገናኝቶ ነው የታሰሩት እና ሲሆን የምታየው ግልባጩን ነው። እና ምንድን ነው ታርጌቱ ላይ አይደለም የሚሰራው። በአጠቃላይ ሲታይ የት ቦታ ላይ ነው ሙስና ያለው የሚለው ላይ ሳይሆን የሚሰራው። የፖለቲካ ሙስና ሊኖር ይችላል ግን በዚህ አግባብ አይደለም። ማለት ከመሬት ጋር አታገናኘው የፖለቲካ ሙስናን። ፖለቲከኛውን ካገናኘኸውም ደግሞ
ከመሬቱ ላይ ከሚሰራው ሰው ጋር አብሮ ሊሆን ይችላል። ለፖለቲካው ተጽኖ አድርጎ ከሆነ የፖለቲካ ባለስልጣኑ በመሬት ስራ ላይ የሚሰራውን ተጽኖ አድርጎበት ከሆነ አብረህ ነው ለታያይዘው የምትችለው እንጂ ፖለቲካውኛው ብቻውን አይደለም የምትይዘው። ምክንያቱም በቀጥታ እጁ ገብቶ ስለማይሰራ ዛ ቦታ ላይ ማለት ነው። ስለዚህ ሙስና አንተ እንግዲህ እንደጠየከኝ ለምን ከሸፈ ነው? አልከሸፈም ተከልክሎ ነው እንዳይጣራ ተከልክሎ ነው ነው ብለው ነው። ማን ነው ይሄን ክልከላ ያደረገው ብሎ መናገር ይችላል ማለት? አንድ በሚዲያ እኮ ነው ተናገሩት ጠቅላይ ሚኒስትሩ ሲያቀርጠን ነው ሙስና ኮሚሽን ማን ነው ሙስና ብለን የጀመርነው ሲያቀርጠን ነው ብለው እራሳቸው ተናገሩት። ሌላ ማንም አልሰው አልከለከለም እኮ። ስለዚህ ድሮም ፖለቲካ ፍላጎት የነበረው ቅድ ነው ማለት ይችላል? ምን ትረጥራለሁ እንግዲህ ፖለቲካውን አላሳካስል ይሆናል ሊሆን ይችላል ይተተው። ፖለቲካውን ቅድ የማያሳካ ከሆነ ሙስናን ወቀስቀሱ አስፈልጊ አይደለም ተብሎ ሊሆን ይችላል። ምክንያቱም ሙስናን መከላከል የመንግስት ግዴታ እኮ ነው ሲያቀርጥ አይደለም። ለምሳሌ ፌሊንግ ስቴት ሲምፕተምስ ከሚባሉት አንዱ ኮራፕሽን ነው። አንዳንድ መንግስታት የመወደቃቀዝ መሚያ ከሚያሳዩ በርካታ ምልክቶች አሉ። ከነዛ ምልክቶች አንዱ ኮራፕሽን ነው። በጣም ትልቁን ቦታ ነው የሚይዘው እንደውም ኮራፕሽን። ኮራፕሽን ወይም ሙስና በርቅ ሙስና የሚለው እንግዲህ በወረቀላት ስንሄድ ጥፋት ማለት ነው። ጥፋት ደግሞ ከታይቶ ካለመታየት የሚመጣ ነገር ነው። ይሄ ጉቦ ነው የሚባለው ወይም ሌብነት ነው የሚባለው። ስለተለመደ ግን ያው ሙስና ይያልን እናገራለን። እና ሌብነት ወይም ጉቦ ኮራፕሽን የሚለውም ቃል ያ ሌብነት እንደሚናገረው ጉቦ እንደሚናገረው ይሄ ለሀገር ትልቅ እንቅፋት ነው። ሁሉም ስራ የሚሰራው በገንዘብ ከሆነ ሁሉም ስራ የሚሰራው በነገራችን ላይ ጉቦ ገንዘብ ብቻ አይደለም። ስልጣን ጉቦ ነው፣ ትውቅ ጉቦ ነው፣ ዝምድና በዝምድና የሚሰራ ሁሉ ጉቦ ነው። ሁሉም ነገሮች እነዚህ በሙሉ ከህግ ውጭ እንዲሰራ የሚያደርጉ ነገሮች በሙሉ በዚህ ኮራፕሽን በሚባለው በእንግሊዝኛው ቃል በእኛ ደግሞ ሙስና ተብሎ በተካው ቃል ነው ውስጥ ነው የሚካተቱት። እና ገንዘብ ብቻ አይደለም ይሄ ደግሞ ሀገሪቱን ያጠፋል፣ ለመንግስት አደገኛ ነው፣ መንግስትን እስከ መቁደቅ ድረስ ያደርሳል፣ ግሽበት ያመጣል። የሙስና አንዱ ትልቁ መጥፎ ባህሪው ግሽበት ነው። ምክንያቱም አንተ በሙስና ከፍ ያለ ገንዘብ ብታገኝና አንድ ዳ ሁለታችሁ ገበያ ብትወጡ አንተ ምንም ስላልደከምክበት በአስር ብር ሊገዛ የሚችለውን መቶ ብር ልትገዛ ትችላለህ፣ ወይም በአንድ ሺህ ብር የሚገዛውን አስር ሺህ ብር ልትገዛ ትችላለህ። ያ ማለት ግሽበት ፈጠርክ ማለት ነው። ድሃው ደግሞ አስቦ ሄደው ባለችው አቅሙ ሰርቶ ባገኛት በአስር ብር ሊገዛት ያሰበውን አንተ በመቶ ብር ነጥቀዋል ማለት ነው። እዚያ በኋላ ያ ድሃም ራሱ ወደ ሌብነት እንዲሄድ ያደርጋል። ገሌ ይህን እኔ በአስር ብር ያሰብኩትን ስ በመቶ ብር ከገዛው ወይም እኔ በአንድ ሺህ ብር ያሰብኩትን በአስር ሺህ ብር ከገዛው ሰርቶ አላመጣውም፣ ሰርቶ እንዳላመጣው ያውቃልና እኔም ወደ ሌብነት ልግባ ይልና ሁሉንም ሌባ ያደርጋልና የሙስና ባህሪው ዘርፈ ብዙ ነው። በጣም ጥሩ። እንደ ወደ ሌላ ጥያቄ እንሂድና የአዲስ አበባ ከተማ አስተዳደርና የአዲስ አበባ ከተማ ባህሪያትን በውል የሚያጋጭ ተግባራት ባለፉት ሁለት ሶስት ወራት እያየን ነው። በእርግጥ ቆየት ብሏል ጊዜው። እንደው በአዲስ አበባ ከተማ ውስጥ የኦሮሚያ ክልል ሰንደቅ ዓላማን ማውለብለብና የክልሉን መዝሙር መዘምር በትምህርት ቤቶች ላይ ብዙ ጊዜ ሲያወዛግብ ቆይቷል። የምክር ቤት አባላት ጭምር በዚህ ጉዳይ ላይ አስተያየት ይሰጣሉ። ይሄ በህግ አይን እንዴት ነው የሚታየው? ተገቢነቱ የሚያመጣው ፖለቲካዊ አዎንታዊ መሆን አሉታዊ ሚና እንዴት ነው የሚታየው? እንግዲህ የአዲስ አበባ ጉዳይ ከባንዲራው አይደለም መነሻው። ከመጀመሪያውም አንድ ትልቅ ነገር አለ ሊረሳ የማይገባው ብዙ ግጭቶች የሚፈጥሩ አዲስ አበባ ላይ የኢትዮጵያ ክልሎች ሁሉም ክልሎች እንግዲህ አዲስ አበባም ያው የከተማ አስተዳደር ነው፣ እንደ አንድ ክልል ነው የሚቆጠረው። በራሱ ቻርተር ነው የሚስተዳደረው። የራሱ ህግ አውጭ አለው፣ የራሱ ህግ አስፈጻሚ አለው፣ የራሱ ህግ ተርጓሚ አለው። እንደ አንድ ክልል ነው የሚቆጠረው፣ ምንም እንኳን ተጠሪነቱ ለፌዴራል መንግስት ቢሆንም ማለት ነው። እና የኢትዮጵያ ክልሎች ሁሉም አሁን ህዝቡም እኔ ብዙ ማስተያየት ሲሰጥ ስለማልሰማ ያልተረዳው ወይም ያልተገነዘበው ነገር አለ ብዬ የማስበው በ1984 ዓ ም ክልሎች ለማዋቀር በወጣው አዋጅ መሰረት አዲስ አበባ ክልል 14 ተብላ አንድ ክልል ነው የነበረችው። ከዛ በኋላ ያ አዋጅ በግልጽ ሳይሻር
ሌላ ቻርተር ወጣና ተጠርነቱ አለ ፌደራል ፍርድ ቤት ማነው ለፌደራል መንግስት እንድትሆን ተደረገ። ከዚህ በኋላ የፌደራል መንግስቱ እንደፈለገ ሲፈልግ በቀላጤ ደብዳቤ ሰው አመጡ የሚያስቀምጥባት ሲፈልግ ሌላ ነገር የሚያደርግባት ሆና ሰው አልባ ሆናለች ማለት ነው። ሲፈልግም ደግሞ ቻርተሩ እንዳይጣስ ምክትል ከንቲባ እየተባለ ደግሞ በምክትል ከንቲባ ከሌላ ሀገር እየመጣ ከሌላ ሀገር ስለ ከአዲስ አበባ ኗሪ ያልሆነ ሰው እየመጣ ሲያስተዳድር ሲታያል። እና አዲስ አበባ እንደማንኛውም ክልል የራሷ እንትን ስላላት በቻርተር ስለምትስተዳደር በራሷ መሪ አትመራም። አንዱ ትልቁ ነገር ይሄ ነው። በብሔር ተዋጽኦ ነው የምትመራውና ለዚህ ሁሉ መነሻ የሚያደርገው ያ ነው። በብሔር ተዋጽኦ ባትመራ ኖሮ አዲስ አበባ በራሷ በኗሪዎቿ ብትመራ ኖሮ አሁን እንዳልከው ባንዲራ ገሌ ባንዲራ ያልስቀል ገሌ መዝሙሬን ዘምሩልኝ አይልም። መነሻው ያ ነው ለማለት ነው። ዋና ነገር ግን ወደ ፍሬ ነገሩ ስንመጣ አዲስ አበባ የፌደራል መንግስት ከተማ ናት። ልታውለበልብ የሚገባው ባንዲራ የፌደራል መንግስቱን ነው። ልትዘምር የምትችለው መዝሙር የፌደራል መንግስቱን ነው። ከዛ ውጭ ምንም ማንም ክልል መጥቶ መዝሙር ይዘምር ባንዲራ ይሰቀል ሊል አይችልም። የባንዲራ ህግም ወጥቷል። 3-4 ህግ ተሻሽሎ ወጥቷል። ያ ሁሉ የባንዲራ ህግም የሚናገረው ስለ ፌደራሉ ስለ አዲስ አበባ የሚናገረው የፌደራል ባንዲራ ብቻ እንደሚውለበለብ የፌደራል መዝሙር ብቻ እንደሚዘምር የመዝሙር ህግም አለ ወጥቷል። ግን ህጉ አይሰራም። አሁን የምታየው በብዛት በኢትዮጵያ ህግ ይወጣል፣ ግን ስራ ላይ አታገኘውም። ከህገ መንግስቱ ጀምሮ ማለት ነው። ህገ መንግስቱ ቅድም ወዳልኩ ሳመጣው ያ የድሮ የክልሎች አዋጅ ሲታወጅ ህገ መንግስቱ ወጥቶ የክልሎች ወሰን ሲወሰን ድረስ የ1966 ካርታ ስራ ላይ ይውላል ነው የሚለው። ያ ማለት 14 ክፍለ ሀገር ነበሩ ከኤርትራን ጨምሮ። ኤርትራ ወጥታ 14ኛ አዲስ አበባ ራሷ አንዳንድ ክፍለ ሀገር ተተክታ ነበር የተጀመረው። እና አሁን ያ ህግ አልተሻረም። ግን ክልሎች የተከለሉት በህጉ መሰረት አይደለም። ህጉ የሚናገረው ሌላ ነው፣ ክልሎቹ የተከለሉት ሌላ ነው። ይሄ ውጥንቅጡ መቼም አያቆምም እስካልተስተካከለ ድረስ። እንዴት ይስተካከላል የሚለውን ካየን ደግሞ የህገ መንግስቱ አንቀጽ 46 ክፍት ነው። አሁንም ድረስ ይሰራል። ክልሎች የሚከለሉት በህዝብ ፍላጎት፣ በህዝብ አሰፋፈር፣ በህዝብ አኗኗር ምናምን የሚል ነው እና ፍላጎት ተጠይቆ ክልሎች ቢከለሉ አዲስ አበባም ራሷ እንደዚሁ አንድ ክልል ስለምትሆን ወይም የራሷ የሆነ ባውንደሪ ስለሚኖራት ወሰን ስለሚኖራት ያ ሁሉ ችግር አይፈጠርም ነበረ። አሁን ግን ወሰኗም ጭምር ባንዲራ ብቻ ሳይሆን ወሰኗም ጭምር ሲፈልጉ አስተዳዳሪዎች የሚስማሙባት ሲፈልጉ እንደፈለጉ የሚቀያየሯት ነው የሆነችው። እና የአዲስ አበባ ችግር ዘርፉ ብዙ ነው ልልፈልጌ ነው። ምክንያቱም ምንም እንኳን አንተ ጥያቄ ውስጥ ያልተካተተ ቢሆንም ባነሳው ብዙ ቀበሌዎች አሁን እንጃ በክፍለ ከተማም ደረጃ ሊሆኑ የሚችሉ ቀበሌዎች ወደ ኦሮሚያ ክልል ሄደዋል፣ ከኦሮሚያ ክልል ወደዚህ መጥተዋል ተብሏል። ይሄ ከህግ ውጭ የተደረገ ስራ ነው ራሱ። ምክንያቱም አስተዳዳሪዎች ሊስማሙ ፍጹም መብት የላቸውም። በህገ መንግስትም ስልጣን የላቸውም፣ በሌላ ህግም ስልጣን የላቸውም። ይህ ማለት እንደ አንድ ክልል ማለት ነው። እና ክልልና ክልል የወሰን ይገባኛል ጥያቄ የሚያነሱ ከሆነ በህገ መንግስቱ አንቀጽ 48 መሰረት ህዝብ ተጠይቆ ነው፣ የህዝብ ፈቃድ ኖሮት ነው። ህዝብ ሲፈቅድ ብቻ ነው ወደዚህኛው ክልል እካለላለሁ ማለት የሚሉ። አዲስ አበባ ከተማ አስተዳደር ውስጥ ያለን ሰው ከራሱ ፍላጎት ውጭ ወይም ድምፅ ሳይሰጥ ሪፈረንደም የሚባለው ማለት ነው፣ እሱን ሳያደርግ ወደ ኦሮሚያ ልትወስደው አትችልም። ኦሮሚያ ክልል ያለውን ሰው ድምፁን ሳይሰጥ ሳይፈቅድ ወደ አዲስ አበባ ክልል ልታካልለው አትችልም። አዲስ አበባ ራሱ ነው የቻለ አስተዳደር ሰው ለሆን ማለት ነው። ስለዚህ እየተሰራ ያለው ሁሉም ነገር ከህግ ውጭ ስለሆነ መቼ በህጉ እንደምንገዛ ነው ትልቁ ችግር ሆነ የሚታየው ለኔ ማለት ነው። መልካም። እንደው ይህንን የሪፍረንደም ጉዳይ ከተነሳ ወደ ሰሜን ኢትዮጵያ የሚወስደን ጉዳይ አለ። በተለይ በአማራና በትግራይ ክልል አካባቢ ለብዙ ጊዜ ሲጠይቁ የነበሩ የወልቃይት፣ የጠለምት፣ የዋግ አካባቢዎችና የራያ ጥያቄዎች አሉ። አሁን በተባለው ሀሳብ ልክ ያኛው ተግባራዊ ይደረጋል የሚለው አሉ። ማለት ለህዝበ ድምፅ ውሳኔ ይደረጋል የሚል ሀሳብ አለ። አሁን ቆይቶ እየጠነከረ የመጣ ሀሳብ ይሄ። በዛ በኩል ተፈጻሚነቱ አሁን አዲስ አበባ ላይ ካነሳ ነው አንጻር የህገ መንግስቱን አንቀጽ 18ን መሰረት አድርጎ ተገቢ የሚሆንበት መንገድ አለ? አሁን የለም። በትክክል ሁላችንም ልናውቅ የሚገባን ምንድን ነው
كزاري ولت تامت بفيس نبر كسرة ك كولت شاسرة صوص تامت مرت كم ثلاثة كان بفيت نبر يا عينة تنتلي وسري كل نبر برجت يوم دمو يا كونديشنال ملو بملو أدلة يا أمارا كل بيتايك نورو هني الكاتشون رايان نول كايتن نتعلم تنو ود يالك بتوصلو بنيال ولو بيتايك نورو بعج مانغستان كتارباس منتلي كهري كل نبر بزانوك يا أمارا كل مانغست يا كلا كرما كلا كرما يا هو جمانغستو أسرع لا يقول مالتنا قل سووا تجربون بير مالت يا سووا شو تيجي كيف بعج مانغستو مشفنا أدلة يا سووا شو قل سووا تيجي نو አንደኛ ጥያቄያቸውም ግልጽ ይባላሉ በብዙሽ የህዝብ በፊርማ በየምን ታወቅል ነው አስደው አይ ህዝብ ነው ግልጽ አይባልም ህዝብ ነው በሚሊዮንም ሊቆጠር ይችላል ያ ማለት የህዝቡ ጥያቄና የመንግስት ጥያቄ የተለያየ ነው የሚሆነው በእጉ የመንግስት ጥያቄ ሲሆን መንግስትና መንግስት በወሰን ይገባኛል ከተጣሉ በህገ መንግስቱ የሚሸፈን ጉዳይ ነው አንቀጽ 48 ያልኩ ነው ማለት ነው ግለሰቦቹ ግን የጠየቁት ጥያቄ ወይም ህዝቡ ግን የጠየቀው ጥያቄ ግለሰብ ስንል 4-5 ማለታችን አይደለም በሚሊዮን የሚቆጠር ህዝብ የጠየቀው ጥያቄ ማንነታችን ከህግ ውጪ ተጠቅናል ነው ተረጥቀናል ነው ተሸፍነብናልም አይደለም ምንም አይደለም አማራዎች ነን ግን ትግሬ ሆነናል በግድ ስለዚህ እኛ መሆን ምን ይችላል አማራነታችን ነው አንድ ጥያቄያቸው ይሄ ነው የነበረው ሁለተኛው ነገር እኛ ማስተዳደር የምንፈልገው ድሮ ባህላችን በነበረው በአማራ ክልል ነው የሚል ሁለት ጥያቄ ነው ያነሱት አሁን እነዚህ ይሄን የህዝብ ጥያቄ ሊመልስ የሚችል ህገ መንግስት ላይ የለም ከሌላ ህግም የለም ይሄ መሆን የሚችለው በሁለት መንገድ ነው አንደኛ በፖለቲካ ውሳኔ መንግስት ውሳኔ መስጠት አዎ ያለግባብ ሰው ያለፈላጎቱ ትግሬ ነኝ ይላል አማራ ሊሆን አይችልም አማራ ነኝ ይላል ትግሬ ሊሆን አይችልም በቃ ማንነት የራስህ ነው ምትወስራንተ ብቻ ነህ ማንነትን ማንም ሰው ሊወስንልህ አይችልም በግለሰብ ደረጃ ምትመጣ በህዝብ ደረጃ ምትመጣ ትግሬ ነኝ ካልክ ትግሬ ነህ በቃ አማራ ነኝ ካልክም አማራ ነህ ኦሮሞ ነኝ ካልክም ኦሮሞ ነህ መወሰንም ይችላል አንተ ራስህ ነህ ስለዚህ ህዝቡ ነው ህዝቡ ደግሞ ሲወስን መናገሩ ብቻውን በቂ ነው ይሄ ፎርማሊቲ የለውም በፎርማሊቲ የሚወሰን ጉዳይ አይደለም በፎርማሊቲ የሚወሰኑት እንዳልኩ መንግስት ሲጠይቅ ነው መንግስት ድንበር የተወሰደዋል ካለ ያ ድንበር እንዲመለስለት ጥያቄ ካቀረበ እንዳልኩ በገ መንግስት መሰረት ይሰራል ማለት ነው አሁን ያ ህዝብ ማንነቱን አረጋግጦ ተነጥቅ ያለው ሲል የነበረው ህዝብ በትግሉ ማንነቱን አረጋገጠ አማራ ሆነ በቃ አለቀ ትግሬ ነበር ተገዶ ትግሬ ሆኖ ነበር አማራ ሆኗል አሁን ማንነት ጥያቄ የለው ያስተዳደር ጉዳይ ነበረው ከአማ በትግራይ ክልል መስተዳደር አልፈልግም የሚል ጥያቄ ነበረው ስም ቀረ በምን ቀረ ያው በትግሉ ቀረ ማለት ነው ስለዚህ አማራ ክልል መንግስት ባይጠይቅም ያው መንጣታቸውን ይፈልገው ስለነበረ ያስተዳደር ማካላትን አዋቅሮ ያሰራ ነው አሁን ጥያቄ የለም ማለት ነው የቀረው ጥያቄ ምናልባት የልማት ጥያቄ ሊሆን ይችላል የልማት ጥያቄ ደግሞ የትም ቦታ ላይ ሊጠየቅ የሚችል ነገር ነው እንኳን ራያ እንኳን ጠለምት እንኳን ወልቃይት ይቀርና በጦርነት በመናምን የደቀቁት ይቀርና ማንም እዚህ መሃል ላይ ያለ ወረዳ ቀበሌም ራሱ የእንትን የልማት ጥያቄ ሊጠይቅ ይችላል ስለዚህ አሁን ይቀራቸው የልማት ጥያቄ ነው ሁለተኛው መሰረታዊ ነገር የቀረው ጥያቄ የካርታ ማስተካከል ስራ ነው እንዳልኩ ቅድም ትክክለኛው አሁን የኢትዮጵያ ካርታ የሚታወቀው በህግ የተደገፈው ካርታ የ1966 ካርታ ነው ከዚያ ወዲህ የወጣው ካርታ በሙሉ ህግ ወጥ ነው ህግ ድጋፍ የለውም በህግ የወጣ ካርታ የለም የቀበሌም በለው የወረዳም በለው ራሱ የክልሎችም በለው ምንም እንትን የላቸውም ህጋዊነት የላቸውም ስለዚህ ያ አዋጅ አልተሻረም ያ አዋጅ እስካልተሻረ ድረስ በ1966 ዓመተ ምህረት በነበረው ካርታ ልክ ተካለዋል ወልቃይት የጠለምት የራያ ህዝብ ማለት ነው አለ ገብቷል ወደዚህ ከገባ እና ጥያቄውን በራሱ ካስመለሰ አሁን የህዝብ ውሳኔ ለምን ያስፈልጋል ማን ጠያቂ እኮ የለም ከሳሽ በለለበት ከሳሽ የለም ይሄ በግልባጭ አሁን የትግራይ ክልል ይሄን ጥያቄ አቅራቢ ሆኖ ይመጣ እንደ ክልል አማራ ክልል ድሮ አላቀረበውም ተብሎ ቀደም ይሄን የማንነት ጥያቄ ያላችሁት የማንነት ጥያቄያችሁ ተመልሶላችኋል ተብሎ ድምዳሜ ተሰጥቶበታል የትግራይ ክልል አሁን ጥያቄው ነው ቢመጣ ይሄኛው ህጋ ያግዘው
چالا سو او یتگرای کلی لاهم دنبال توسط دنیال کاله به گمانگست مسرات لیتایی چالا مکنیاتون سیتاییک منگستی هانه نگار سیتاییک یت چالا گن یتگرای کلی منگستی لوما منگستی لوما من لومن دنام لیم هتایی چالا ولد فیتولا ورفیس لیم هتایی چالا باهم واهم بال لو ساز گن آهم بال لبست داره جاگن یتگرای کلی لیم یم هتاییک منگستی لوما مکنیاتون میهن من لبست زمبلا نادرله سمن من نسيار وقاهوني تقصاكم سمن نس ويميت أورنات سمن معكم سمن نسيار درجو يتقرأ كل ليل هجاء وعسر داري يلوم بس تقوى إيش بكر منجست ناقوك ماله إن بلون ويتسمامو إني من اللي صاحون منجست يارجع جاتو قدينو منجست يارجع جاتو بتشام صاحون هو هات عمل يتقبله قدينو بتشانو نا خزان صار يتقرأ هون عسر داري يلاتم نيا عندنا دكزي يتقرأ كل اللي بلون اللي بلون سبال بزيف منجست يلا سن بلا ثواب ولا هندك أنا دمو يتقرأ كل اللي بلا دمو لك منجست إن الله تارجع ميقول رأونا غير هلو راسو قوتن. آه عندك السؤال يا برو يدوب أفريقيا وناي نيروبي سمنة السبب ساتشو إما زمن ساتشو إما تار ساتشو هنا غيره يدوب أفريقيا سمنة لا إن ثوابه أهون سوبي تنا غيره تلك جوانا غيرنو يتقرأ كل اللي بتملكته أسترى الفرسال هو هاتم هلو ناين وراهم بس من نفس مسألة. كذا ولكن بنيروبي يقول التنازل سمناتكن يمسفس أي مسمنات وروه تاو يعني هني ميتسو هو عاتن مروق نامساتو سمناتو يتدرب قال. أهون إسكي بهج هيراركي نيجونا يه دوا أفريقيا وسمنات عندها جمانجست نقطارو. يه كنيا وندمو ندليلا أواجه نقطارو. أواجه جمانجست لتارا رايسل لتارا سايتشل. سلازی یه کنی آو سمنمنت خوان ناو سمنمنت یا فنگت اصلو نه تفت سامینت ماینورون به گرگر استایو مارس بغل باتی درگا لیسارم میچلال بغل بات به گرگر استایو گن کنی آلا یه تر رگود یا یه رو آفریکاون سمنمنت یه میتو سوتنه گروش بومولو گلتوش ناتو مارس وای که هنر دکمه وارش این برا لمست که که آویم لیون انتن عندن ول فتح شاشل يدعو أفريقيا ونقول أشاشلنا وعلى بيروت ورونا برا على تشاشل ميان عيلم أنكازو يا أيتشو على لوس كلا إسكتاج يدعو أفريقيا ونقول بزي أشاشلنا وعلى عيلم بيشاشل نورو يتشال ولد ما شاشل يتشال منهم ستهتيلهم يعني يا ونقول سات أشاشل جن ليلا يعني ونقول متعرس ونقول كادرك يا ويتعرس هو ولا تفتح عين داين ورا تيار رجال مالات ممكن أنت مقول سنة تقول له على ده غرغر استايو أشجعارينه زرو زرو جن سرعون بهجن بهون بقول بهتم بهون ياو دس ملاشون زاري دس يلاشون ذا سرالو نعم دم دس كلاشوا يكين ياو نم خوته توت لي سرويش لالو سرالي من مية مية ترا ترا نعري لمن بدي هاجر بيسو بيلاي هي سن منت ياسرا شوالي هي كي غزا شوالي بلا ما سبات شلهم هفلقو غلطون لي توت شلالو بتكبر لي مالتين سلازيخ اندالکوت باعث نشات یه ولکایت یه تلیم تیراییان گودای به حسب استانی را محسوس نیمی اشل تیجای که ایلم به تکرای کلی به کلیم بیهون دمو از که هم منگستم سلال تا کوه قامه تیجای کم سلالا کرده میآ کرده نه فدراسیون میکرده ایت نه یا شی هون دمو پروسه سالی راستون نه یا پروسه من دن ناو جمرا یه ما را کل حسبی وسن تراست گفه مالاتون یا که میکار بلد، انگلیسی، امّا راهش بنو ویوسن می‌بالم، ویوسنال یه تگرای کلیلم براسم کربیتی ویوسنال، زاو حالا نو ود فدراسیون مکربیتی میارم. فدراسیون مکربیت، هورا تو مهذبوسانی سایر سی فدراسیون مکربیت لیاسوس نمی‌چلی پولیت کاوسانی کاغینی لیوسنی چلار. ثاریکو ناتن تو، منشاو ناتن تو، میوسن بس اگبابا لی فدراسیون مکربیت. کنیاتم، آن دنگرت یا که ستاییک. خسر خمسة راتونا متمتع. أهوني تقرأي كلل من قصة بياكوا كمنا. يا لقب دنبريني أمارا كلل وصلوا الدنيا لوسانين وصلوا الدنيا لتقف تشالله هي ملتي يا كي بيانسها. كمان نشأو جمرونا ميتا يكوت يا كي. تنان تنا عدل من نشأو. تنان توري علو تون كانوا عمتات ورات وتشن تانا سالة. زمانات تانا سالة. تاريخ تانا سالة. زیان هلو آتن تهران وسایل میستاونا اندالکوت تقریبا کلیت یا که کانستا لی تایی چلاد
ህዝብ ወሳኔ አሁን ባለበት ደረጃ በወልቃይት ህዝብ ጥያቄ በጠለምት ህዝብ በራያ ህዝብ ጥያቄ ግን ሪፈረንደም የሚደረግበት ምክንያት የለም ይያሉ ያሉት አሁን መንግስት ይያለ ያለው የትግራይ ክልል ጠይቋል በሚል ሳይሆን የወልቃይት ህዝብ ጠይቋል የዛሬ 32 አመት ጠይቆ ነበር ብለህ ተኝተህ ተነስተህ ከንቅልፍ ስትባንን ገሌምን ብሎ የነበረ ብለህ እንደመናገር ማለት ነው አሁን የለም ያ ጥያቄ ተረስቷልኩ 2 አመት አልፎታል ጥያቄው ከተረሳ ለምን ጥያቄያቸው ስለተመለሰ ማለት ነው ስለዚህ የተመለሰበት አግባብ ትክክል አይደለም እኮ ነው አሁን የፌደራል መንግስቱም የደቡብ አፍሪካው ስምምነትም አሁን በተጨባጭ የመንግስት አቅጣጫም ሆኖ የተንቀሳቀሰ ያለ እንደመልክተም እንዳሰራሩ እንደመመሪያም ሊባል ይችላል የተለያዩ የፖለቲካ የብልጽግና እና የመንግስት ስራ ኃላፊዎች በተለያየ ቦታ በተሰበሰቡበት ጊዜ የተነሳ ያለው ጉዳይ ይሄ ነው። የአዲስ አበባ ብልጽግና የሚሰበሰብ የኦሮሚያ ክልል ብልጽግና የአማራ ክልል ብልጽግና እና የመንግስት አካላት የሚሰበሰቡ የጥያቄ ቀርቧል። በህዝብ ውሳኔ ይወሰናል። የህግ ጉዳይ ከሌለው ለምንድን ነው የፖለቲካ ፍላጎቱ ነው የመጣው? የተበለሰበት አግባብ ልክ አይደለም ካሉ የተወሰደበትን አግባብ ማጥናት አለባቸው መጀመሪያ። ህዝብ ምን ሻባቋት ይሄ ነው? መጀመሪያ እንዴት ተወሰደ? ኋላ እንዴት ተመለሰ ብለ ማጥናት ይኖርባል። መጀመሪያ የተወሰደበት አግባብ ህጋዊ ካልሆነ ሲመለስ በእጁ ካደረገ እዛ በኋላ ምን ኢሹ የለም ማለት የመከራከሪያ ኢሹ የለም። ምናልባት ካሁን በፊት አንድ ሌላ ሚዲያ ላይ ተመሳሳይ ጥያቄ ቀርቦልኝ በስክሪፕቶ መስ እየተናገረ የነበረ ስክሪፕቶህን ጠቁ ተወሰነ ጊዜ ለምን ካልሆነም በኋላ ግን ከጃህ አስገባው ከጅል ካስገባ በኋላ እኔ መልሰህ ቀድሞ ቀምጬ ይዤ የነበርኩትን መስክሪፕት ወይንም ወስደሃል ለማለት ሞራል የለኝም ብዬ ገለጽኩበት ሚዲያ አስተዋሳለውና አሁንም ያው ነው። አሁን የትግራይ ክልል የህግ ድጋፍ የለውም የሞራል ድጋፍ የለውም ነጥቄ ወስጄው ነበር ያላግባ ተነጥቄያለሁ ብለህ እንዴት ትወስዳለህ? የኩ ማንም ተራ ሰው ላይ የሚችል ነው። የህግ ሰው የፖለቲካ ሰው ምሁር ምን የተባለ ሳይሆን አንዱ ተራ ገበሬ ዝም ብለህ በጣም ወረድ ካለው ገበሬ ሄደህ ገሌ ዱላህን ነጥቆህ ነበረ ስለምነው ቢያለህ ከሌላ ጊዜ በኋላ ደግሞ አንተ ጉልበት አገኝና ነጠከው አሁን ቢከስ አግባብ ነው ወይ ብትለው ያ ገበሬ ምንድነው የሚመስል እንዴ ምን አግብቶት ነጥቆይ ነበረ ነጠቁት ከዚህ በኋላ ምን አለው ይልሃል። ይሄ እኮ ነው ቀላል ነገር እኮ ነው ለምን እንደሚያካውዱት አይገባኝም እኔ። ምክንያቱም መጀመሪያ በዚህ ህግ ተወስዷል አይሉም እኮ ለምንድን ነው ግልጽ ወጥተው መተው የማይታገሉ? አሁን በተደጋጋሚ የጮህነ ነው አይደለኛ መጀመሪያውኑ ትግራይ ወደ ትግራይ የተከለለው ከጉጭ ነው ስንል አይ በዚህ ህግ ነው የሚመጣ ሰው አይተታውቃለህ እስኪ ከምድር ላይ ይዘልቅ ሰው አይ ካርታው የተሰራ በዚህ ህግ መሰረት ነው የሚል ሰው ታገኛለህ? የለም እኮ ለምን አይመጡ ማን እንነጋገር አይላሉ አልሰማንም። የክልል አከላለሉ ቋንቋን መሰረት ያደረገ ስለሆነ ሚሉት ነገር ሚሉትና ይሄንን እንደ መስፈርት አድርገው የሚወስዱ አሉ። ህገ መንግስት አከላለል ሲወሰድ እሱ ደግሞ አንቀጽ 46 አላ ያስራቸዋል። ዛሬ የህገ መንግስቱ አንቀጽ 46 እኮ ስር ያደርጋቸዋል ፈቃድ ይባላል። ማን ፈቀደ ማን ተጠየቀ? አይዮ መልስ ሲያሳጣህ ዛው ላይ በህገ መንግስት መሰረት ነው የተወሰደ ይላሉ አይደል? መቼ ማን ተጠይቆ? ወልቃይት ህዝብ ተጠይቋል? የራያ ህዝብ የጠለምት ህዝብ ተጠይቋል? የመተከል የምናምን ህዝብ ተጠይቋል? ማን ተጠየቀ? ማን ነው እስኪ ተጠይቆ ክልል የሆነው? ህገ መንግስቱ እኮ የሚለው ግልጽና ግልጽ ነው። መስፈርቶች አሉ። ቋንቋ አንድ መስፈርት ነው። ባህል አንድ መስፈርት ነው። ሃይማኖት አንድ መስፈርት ነው። እነዚያ ሁሉ ተደምረው ግን ማሰረው ፈቃድ ነው ይላል። የህዝብ ፈቃድ ነው። ስለዚህ የህዝብ ፈቃድ ስለሌለበት በህግ ያልተወሰደ ነገር በህግ አስመልሳለሁ ተወስዶ ሳለ በህግ ነው የምታስመልሰው። አሁንም ህዝቡ መርሳት የሌለበት ከጅ ወጦ ሳለ በህግ ነው የምታስመልሰው። ስትነጠቅ 32 አመት በህግ ይመለስልኝ ይያለ ወልቃይት ህዝብ ሲጮህ ኖሯል፣ የራያ ህዝብ ሲጮህ ኖሯል። በኋላ ግን አጋጣሚ ተፈጠረና በህግ ሳይመለስላቸው እጃቸው ገባ። ከዚህ በኋላ ጥያቄያችሁ ቆመ አበቃ ማለት ነው። ስለዚህ በእጅህ ከሌለ በህግ ተጠይቃለህ። አሁን ቅድም እንዳልከው ለምሳሌ አሁን የትግራይ ህዝብ ከጅ ወጥ የትግራይ ክልል ፖለቲከኞች ህዝቡ ላይ ሆነ ይችላል ፖለቲከኞቹ ወልቃይት ራያ ከእጃቸው ወጥቷል እነሱ አሁን በግ ሊጠይቁ ይችላሉ መብት አላቸው። የአማራ ክልል መንግስትና የወልቃይት ህዝብ ግን በህግ የሚጠይቅበት ምንም ምክንያት የለውም። በእጁ ያለ ነገር ስጠኝ አትልም፣ በእጅ ያለ ነገር ባካችሁ ብለህም አትለምን። አንዱ እንዲያውም እኔ እንኳን ቅልሽ ሆነብኝ ምንድነው መሰለህ
አሁን አንድ አመት ምናምን ባልሞላ ጊዜ አሁን በቅርብ ወራት ነው መሰለኝ ያማራ ክልል ጥያቄ አቀርባል የሚባል ሰምቻለሁና ለምንድን ነው የጠየቀ? በጅ ያደረከው ነገር ስትይ ብለ ተጠይቃለህ እንዴ? ወይስ ነው ለማወሳሰብና ለነሱ ምቹ ለማድረግ ነው እንትን ይያለውና አሁን የሚጠየቅበት ምንም ምክንያት የለም። እነሱ እንዳልኩ ሁሉ ጠይቁ ይችላሉ። ስለዚህ ከዚህ አንጻርም ነው በህግ ተወስዷል የሚሉ ከሆነ በዚህኛው ህግ በዚህኛው አንቀጽ ብሎ የሚከራከር ሰው ይምጣን እንነጋገር። ህዝቡም ግልጽ ይሆንለት። አሁን ዝም ብሎ አድበስብሶ በተወሰደበት አቋሃን ማን ነው በጉልበት ከሆነ ነገም እነሱ ሊጠይቁ ጉልበት ሊመጣ ይችላል እና ሌላ የጁሪስፕሩደንስ ውስጥ ገብተው ይሄ ያመክኑ ትንታኔ የሚሰጡ ሰዎች አሉ ባለስልጣናትም ጭምር ማለት ነው። አይደለም ሊመጣ አይችልም። ከዚህ በኋላ እነሱ መቀመጥ ያለባቸው ቁጭ አርፈው ነው መቀመጥ ያለባቸው። በህግ ይጠይቁ በህግ ሊያሰሩ ይችላሉ። ከዛ ውጪ ግን በአማራ ክልል ጥያቄና በወልቃይት በራያ ጥያቄ ህዝብ ጥያቄ ግን በህግ የሚታይ ጉዳይ የለም። ሪፈረንደም የሚደረግ ከሆነ ትግራዮች ካቀረቡ ያቀርቡ የነሱ በህግ መንገድ ይታይላቸው ይችላል። የአማራ ህዝብ የወልቃይት ህዝብ የጠለምት ህዝብ ግን ኦሬዲ ጥያቄውን መልሷል። ካስመለሰ በኋላ ወደ ህግ የሚሄድበት ምንም ምክንያት የለም ነው ማሰለ። እንደው ከዚህ ጋር በተያያዘ አሁን ከደቡብ አፍሪካ የፕሪቶሪያ የሰላም ስምምነት በኋላ አንድ የሚተበቀው ጉዳይ የህዋት ወይ ደግሞ የትግራይ ወክልና በፌደራል መንግስቱ ተመልሶ ይረጋጋታል ወይ ደግሞ ወክልናውን ያገኛል የሚል ነውና ከዚህ ጋር ያው እንግዲህ ህዋት ወደ ፌደራል መንግስቱ ወደ ማዕከላዊ መንግስቱ ስልጣን በልዩ ልዩ መንገድ ሊመለስ ይችላል የሚል አስተያየት እየበዛ መጥቷልና ይሄ የሚፈጠረው ፖለቲካዊ አንድምታ ምንድነው? በርሶ እይታ የትግራይ ተወካዮች ወይ ደግሞ የህዋት ሰዎች ወደዚህ ሲመጡ ምን አይነት የፖለቲካ ሁኔታ ይፈጠራል? አሁን ባለው ሀገራችን እንት እንግዲህ አንድ መርሳት የሌለብን ትግራይ የኢትዮጵያ አካል ናት ብለናል። የኢትዮጵያ አካል ከሆነች ከኢትዮጵያ ፖለቲካ እንዳትሳተፍ አይደረግም። ትልቁ ጥያቄ ሊሆን የሚችለው ህዋሃት የሚለው ነው። ህዋሃት እስካሁን ድረስ በአሸባሪነት ነው የሚታወቀው። አሸባሪ የተባለ ቡድን መቼም ከመንግስት ስልጣን ይዛል ከተባለ እንጃ እኔ ምን ሊሆን እንደሚችል አስበው። በእርግጥ አሸባሪነቱንም ሊያነሱ ይችላሉ፣ ችግር የለውም፣ የአንድ ቀን ስራ ነው። ግን ዞሮ ዞሮ አሸባሪነቱ ከተነሳ እንደተባለ የሽግግር መንግስት ከተቋቋመ ህወሓት ብቻ ሳይሆን ያን የሽግግር መንግስቱን ያቋቋመው አካል የትግራይ ማህበረሰብ ያው ሀገሩ ናት ኢትዮጵያ፣ ከሀገሩ ፖለቲካ መሳተፍ አለበት። ይሄ ምንም ጥርጥር የለውም። ግን እንዲሁ ዝም ብሎ ለበስበስ ብሎ መሆን የለበትም። ወደዚህ ወደ ስልጣን የሚመጣው ሰው በዚህ በወንጀል የተዘፈቀው ሰው ሲያስጨፈጭፍ የነበረው ሲያስገድል የነበረው ሂሳብ እናወራዳለን ሲል የነበረው በበርካታ ወንጀሎች ውስጥ ያለው ሰው ከመጣ የፖለቲካ አንድምታው የኢትዮጵያ የፖለቲካ አንድምታ ሊቀየር ይችላል። ምክንያቱም የነዚህም አሁን እዚህ ንጹህ ነው የሚለው ፖለቲካ ባለስልጣንም አለበት ማለት ነው። የዛ የጭፍጨፋው የሽብሩ የምኑ አካል እንደሆነ ነው የምትቆጥረው። ያ ሁሉ ህዝብ አልቆ በሚሊዮን የሚቆጠር ህዝብ አልቆ ለዛውም ንጹህ ዜጋ ምንም የሌለ ገበሬው፣ ሴቶች፣ መነኮሳት ምን ብዙ ስንት ነገር ስንት ወንጀል ተሰርቶ ድፍንፍና አድርገህ ያን ቀጥላለው ምትል ከሆነ የኢትዮጵያ ፖለቲካ ሊረጋጋ የሚችል አይመስለኝም፣ እንደኔ የኔ ግምት ማለት ነው። ምክንያቱም ፍትህ ያስፈልጋል። ፍትህ ከሌለ ቅድምም አንስተነዋል፣ ብዙ ጊዜ በፖለቲከኞቹ የሽግግር ፍትህ ይሉታል እና ይሄ የሽግግር ፍትህ የሚባለው ምንድን ነው? ስራውን እየሰራህ ፖለቲካውን እያረጋጋህ ግን ፍትህ መኖር አለበት ጎን በጎን ማለት ነው። ጎን በጎን እያንዳንዱ በየጥፋቱ የሚጠየቅ ከሆነ ችግር የለውም። አይ በፍጹም ከዚህ በፊት የነበረውን ጥፋት ርሱት የሚባል ከሆነ ግን ፍጹም ሊረሳ የማይችል ነገር ነው። እስኪያስበው ግድግዳ ላይ ታስረህ ሚስትህን እያየህ የተደፈረበት ወንድ መነኩሴ ስትደፈር ያየ ወንድ እህቱ እድሜዋ ሳይደርስ ስትደፈር ያየ ወንድ ፍትህ ቢያንስ እንኳን ካሳ እንኳን ባያገኝ የሞራል ካሳ እንኳን ባያገኝ የፍትህ ካሳ ሳያገኝ ድፍንፍና አድርገን እናልፋለን የሚል ከሆነ አገሪቱ እድሜ ልኳን ብጥብጥ እንድትኖር ካልሆነ በስተቀር የሚጠቅም አይመስለኝም እኔ። ምክንያቱም እንዳልኩ በሁለት መንገድ ነው እኔ ከፍዬ የማየው።
የትግራይ ህዝብ በፖለቲካው መሳተፉ አግባብ ነው። አገራችንና ትግራይ ያው ኢትዮጵያ እንዳካል ስለሆነች ህወሓት ግን በፖለቲካው ዝም ብሎ በቀጥታ ያለም ተጠያቂነት የሚሳተፍ ከሆነ የተረጋጋ የፖለቲካ ሁኔታ ሊኖር ይችላል ይላልስም እንደኔ። ጥሩ እንደው በመጨረሻ ባለፈው ወር መጨረሻ መጀመሪያ አካባቢ ጠቅላይ ሚኒስትሩ የአማራ ሸኔ የኦሮሞ ሸኔ የሚል ንግግሮችን በተለይ እንግዲህ እንዳድስ ይዘውት የመጡት ነገር አለ። ይሄ በአዲስ አበባ ከተማ አስተዳደር ከንቲባ በኩልም የጽንፈኛ ፋኖ ከሚሉት ንግግሮች አንፃር እነዚህ ፍረጃዎች የፖለቲካ መነሻቸው ምንድነው? በርሰው ይይታ ጽንፈኛ ምንድነው? ራስዎን እስኪ ንየው። ጽንፈኛ ማለት ምን ማለት ነው? ሸኔን ቃሉን ስለማላውቀው ዝርዝር አልገባም። ምናልባት እንግዲህ ኦሮምኛ ቋንቋ ይሁን ያፋርኛ ይሁን ወይም ደግሞ አዲስ የተፈጠረ ለማን ቋንቋ እንደምሰጥ አላውቅም። ሸኔን ሸኔ ብለው ሲጠሩት ሽብርተኛ ብለው ሲወሰኑት ያየ ነው እንግዲህ ኦነግን ነው። ምናልባት በዚህ ግምት ሸኔ የኦሮምኛ ቋንቋ ሊሆን ይችላል። ትርጉሙን ግን እኔ አላውቀውም። ስለዚህ የአማራ ሸኔ ማለት ምናልባት ነሱ ሸኔ የሚለውን ትርጉም አስቀምጠውት ቢሆን ኑሮ ከዛ ተነስተን የአማራ ሸኔ የተባለበት አግባብ ምንድን ነው? ሽፍታ ነው? አሸባሪ ማለት ነው? ምን ማለት ነው ብለን እንሄድ ነበር። የቃሉን ትርጉም ካላወቅ ነው ድረስ ያው አሸጋሪ ሊሆን ስለሚችል ያን አልፈዋለሁ። ጽንፈኛ ፋኖ የሚባለው ነገር ግን አይገባኝም። እኔ ጽንፈኛ የሚባለው በራሱ ምንድን ነው? ጽንፍ ማለት ዳርቻ ማለት ነው። ቃል አለው እኮ ይሄ ዝም ብለን የምንናገረው እኮ ኢትዮጵያ ያቆየችን ትልቅ ሀብት የግዝ ቋንቋ ነው። ጽንፍ ማለት ዳርቻ ማለት ነው። ዳርቻ ማለት ወሰን ነው። አይሄድም እኮ ሲጀመር ከዚህ ጽንፈኛ ምናምን የሚባለው አክራሪ ልትል ትችላለህ። አንድ ነገር በጣም አጥብቀ ስትይዘው አክራሪ ልትባል ትችላለህ። ጽንፈኛ ማለት ግን አይቻልም። ስለ መሬት ወሰን ነው የሚያስረዳ ጽንፍ ማለት። ስለ አንድ ነገር ስለ መሬት ብቻ ሳይሆን ጽንፍ እስከ ጽንፍ ካልከው ይሄን ጠረጴዛ ከዚህ ጫፍ እስከዚህ ጫፍ ማለት ነው። ምን ማለት ነው ጽንፈኛ? ጽንፈኛ ፋኖ ማለት ምን ማለት ነው? ምናልባት ጽንፈኛ የሚለው ነገር ኢትዮጵያዊነትን የሚያቀነቅል ብለው ከወሰዱት ጥሩ ስም ነው። ስድብ ላይሆን ይችላል። በጣም የሚፈለግ ስም ሊሆን ይችላል። ምክንያቱም የኢትዮጵያ ጽንፍ አላት፣ ዙሪያ አላት፣ ከሌሎች ሀገሮች የምትዋሰንበት። በእርግጥም ፋኖ ያው ጽንፈኛ ነው። ይሄ ልናስብ ይገባናል። ጽንፈኛ በዚህ መንድ ስንወስደው ማለት ነው። ጽንፈኛ ማለት ሀገሩን በሙሉ የሚያስብ ማለት ነው። በጎጥ ያልተደራጀ ማለት ነው። በዚህ ቃል ነው እኛም ቃሉ የግዕዝ ቃል ነው። ትክክለኛ ትርጉሙ ይሄን ነው የምነግረው። እንግዲህ ግዕዝ ቃል እንዴት አወቅ የምትለይ ከሆነ እኔ የግዕዝ ተማሪ ነኝ። ስለዚህ ጽንፍ ማለት ዳርቻ ማለት ነው። ፋኖን ጽንፈኛ ነው ካሉት፣ አዎ ጽንፈኛ ነው። ከዳር እስከ ዳር ኢትዮጵያን ያስባታል። ስድብ አይደለም ይሄ፣ ትክክለኛ ስሙ ነው። ለፋኖ ኢትዮጵያን ነው የሚያስብ። ጎጥ አያስብም፣ ቀበሌ አያስብም፣ ወረዳም አያስብም። ስለዚህ ኢትዮጵያን በሙሉ እስካሰበ ድረስ የኢትዮጵያን ባውንደሪ ጽንፏን በሙሉ የኢትዮጵያን ጽንፍ ለማስከበር እስካሰበ ድረስ ጽንፈኛ ብትለው ያኮራዋል እንጂ ለምሳሌ በፊት ነፍጠኛ ሲሉት ነበር አይደል? አይ ነፍጠኛ እኮ ጀብዱ ነው። ነፍጠኛ ማለት ብረት አንጋች ማለት ነው፣ ተኳሽ ማለት ነው፣ ጀግና ማለት ነው ሲባል አሁን ያንተተው ደግሞ ሌላ ጽንፈኛ ይሉ። ጽንፈኛም ደግሞ ለኛ ለኢትዮጵያውያን ስም ነው። ትክክል ኢትዮጵያዊ ሆኖ ለሚያስብ ሰው ጽንፈኛ ማለት ስድብ ማለት አይደለም። ዳር እስከ ዳር የሚያስብ ሰፊ ሀሳብ ያለው ማለት ነው። እነሱ አጥበው ጠባብ መስሎ ነው የሚታያቸው። የተገላቢጦሽ ነው የሚያስቡት። በትክክለኛው በግዕዙ ቃል ስትተረጉመው ግን ጽንፈኛ ካልከው ዳር እስከ ዳር የሚያስብ ማለት ነው። ስለዚህ የማይገጥም ትርጉም ነው። በየቀኑ አዳዲስ ቃል እያመጡ ቢለጥፉትም ትርጉሙ ግን ምንም እንትን ላይ አማን መሬት ላይ አይወርድም። ከወረደ ደግሞ መሬት ላይ በበጎ ነገር ነው የሚወርደው፣ በክፉ ነገር አይደለም የሚወርደው። ያው ሸኔን እንዳልኩ እነሱ ነው ያሰጡት፣ ጠቅላይ ሚኒስትሩ ነው የሰጡት። ትርጉሙን እስካላወቅ ነው ድረስ አማራ ሸኔ ምንድን ነው ማለቱን እንትና ነው። አሁን እንግዲህ በአማርኛ የምናውቀው ሽፍታ፣ ወንበዴ የሚባል ነገር አለ። ሸኔ ማለት በኦሮምኛ እንዲህ ማለት ከሆነ
እንግዲህ በእነሱ ተርጉመው ሊናገሩት ይችላሉ። ካልሆነ ግን ትርጉሙን ካላወቀነው ድረስ እኛ ቃል ይዘን የምንነጉድበት ምክንያት አይታየም። እንዲያውም የሚያሳዝነኝ ባልገባው ነገር ሰው አንዲት ቃል ካንድ መሪ ሲነገር ይዞ የሚነጉደው ነው። በቃ ምንም ትርጉሙን ሳያውቀው የሚነጉደው ነው የሚያሳዝነኝ። ስለዚህ ሸኔ ማለት ምን ማለት እንደሆነ ካላወቀነው ድረስ ያማራን ህዝብ ላይ ወክል ይችላል ብዬ ነው የማስበው። ወይም ያማራን ፋኖ ላይ ወክለው ይችላል ብዬ ነው። ጥሩ አቶ አለሌ ምራቱ እንግዲህ በተለያዩ ጉዳዮች ለነበረን ቆይታ በአድማይ ተመልካቾቻችን ስም አመሰግናለሁ። እኔም አመሰግናለሁ። አድማይ ተመልካቾቻችን ከህግ ባለሙያና ጠበቃ አቶ አለሌ ምራቱ ጋር የነበረን ቆይታ ይሄንን ይመስል ነበር። በሌላ ተመሳሳይ መርሃ ግብር እስከምንገናኝ ድረስ መልካም ጊዜ።